كيانا هايلي تجنى انتوال انا عندمت كاكويه ولا للاجمت تسرقو ايه راسو سويه سرقو متى ايه نبى فنان يسالو تراسو لجنين غيرين كيجي بقى هايلي يجن كيان ستاكن يوم انت سمع عندما يني باسونو من ما يتايم كاوكي كاوكي يتايم كذا اسقب توني ين من نيدو ازي وتاتو لاموچو غا من لاموچو لما يزم من نيدو سنة عفنني يا فين ما كاين استو مال ودا ليلا بوتا يزو هي هيدا اندونه غبتو حال انت ما تا بقى سنغبا دولا نو يكتلني اجين دي ودو عطا سلنا ما تاني عليك يدبدبنيال بفيرو انت اندالل ما انا اندال طفا اغرهن تام كله تدبدب كله كبت ماجد جديتانا 10 ساعه تنسجي مغبا بالال جيبن دي بالا غبينا ما يعرفو 3 طفيتي تياسكو تمساساي هايلينم يوسدو سو نو انتنم يوسدو جيمنام كغورغار وسط نواطال يتنيا جيم معناتنا نو انقا سالم متا كادركو الحمد لله نو 3 كم ما 3 ادر يالو مغب سال بالا معناتنا بونتين نو ليش والله يونيچ كوري بوتالچ اوها راسو كوري هوا نمتطو ከሁለት አስርት አመታት በላይ ቤቶችን በመገንባት በቂልምድ ያለው ስመጥ ሩጊፍት ሪል ስቴት ቦሌ አትላስ እና ሲኤምሲ በሚገኘው አዲስ ሳይት ቅንጡ ይሆኑ ፔንታውስ አፓርትመንቶችን በ15 በመቶ ቅድመ ክፍያ ብቻ እየሸጠ ይገኛል። ባለ ሁለት መኝታ በ153 ካሬና በ154 ካሬ፣ ባለ ሶስት መኝታ ከ182 ካሬ እስከ 216 ካሬ ድረስ። በተጨማሪም ግንባታቸው በመጠናቀቅ ላይ ያሉ የንግድ ሱቆችን ከ30 እስከ 200 ካሬ ስፋት ያላቸውን አያት አደባባይ በሚገኘው ሳይት ላይ ያገኛሉ። በውስጣቸው የመዋኛ ገንዳዎች፣ ሬስቶራንቶች፣ ባንኮች፣ ጂምናዚየም፣ የውበት ሳሎኖች፣ ቤተ መጻሕፍቶችና የሲኒማ አዳራሾችን ያሟላል። በቀን ከ50 ሺህ በላይ የሚጎበኛቸው ዘመናዊ የገበያ ማዕከል ከበቂ የመኪና ማቆሚያ ጋር አሟልቶ እየጠበቃችሁ ነው። ለመኖር ወይንም ለኢንቨስትመንት መግዛት ከፈለጉ ቀድመው በ0922952222 ወይንም በ0964184197 ላይ ይደውሉ። በሚሊዮኖች ያትርፉ። ጊፍት ሪል ስቴት ማህበረሰብን እንገነባለን። كيانا هايلي تجنى انتوال هايلي يسوسن اندى متاستاوسوت بسابات عمتو تسرقو الرنيا انديوني تدرق وداتنو ناتنا وندمون ميفدلقنو انجدي كزاي هو توست كرنيا ناتي هو توست تسرقو اصار لفو كتسد ابتي هو توست رقمو ياوداو كيانو يتني متاوت بلاهل تأيكم الزاتو توكسي هيد اما رنيا ميشل باكا ويسو ميل اندى ليغة تارجو شزا منا اورمنيا بچانو ناقل انا بقويه ذا هيدت تشي سيتيو من تارغنيالچ اچ اون ابراتي نو منورو سيتيو معناتنا انا مندنو 10 لتر جيريكان يبالال انغدي بزاني غزي ادمي بتام تنش نو غارا وتچي اورجي نو مامطو اوها اوها سلازي لسراتنينت نو معناتنا سو سرقو يوسده لرنينت نو اه اناتون اندردات ليلوچو لجوچو لجوچاچو ادمي درسوال غباي اني بقى لجي بزابي سلاليل لرنينت اني نتتكبين نو عند كان بتام الكس كي جامت جيريكان انا اسا غارا سرت تطبقنيالچ كذا سطواتين بقى اسونا يلمركو يمطو يچينا 10 لتر معناته كذا 20 لتر جمرچ كذا هين 20 لتر منان يتشكمن بقى ما يمطا نغير الا انا عند امت كاكويه بوالا ليلا لج متى تسرقو ايو راسو سويه سرقو متى اينن بافنان يوسدو تراسو لجو نه نغيرن كيجا يبالال انا اذا بقويتاچن يدت لجو طفا يا لج اذا يمطا يتسرقو ለማን እየሰጠ ይሄ ልጅ አምጥተ ለጎረቤት ነው እየሰጠ ያዛም እንዲያገለግል ማለት ነው። እና አዛ በጣም እየሰጠው ግን እቺን መታከል ነው ለሱ ደረቅ ዳቦ ምናን ነው እየሰጠ እንደዚህ ልጅ ጠግቦ ላይ ይበላ ከኛ ቤቱ ላይ አየወሰርኩኝ ያበላው እየሰረቀን ነው እንጂ ምን በል አንድ ቀን በአቃጭን በልተናናቀ አይሰጠሽም ምግብ እነሱ ባሉት እንጂ አንቺ ባልሽ ጎም ነው የሚሄድ ነገር የሚሆን ነገር የለም። ከዛ እንደዚህ እንደዚህ ይያለን አንድ ይሄ ልጅ ይጣፋና ለመናገር ይሞክራል ለፖሊስ ሰውዬ ይፈልጓል ያም ከበርቴ ቤተሰብ ነው ከዛ ለከ ሲፈልግ ያገኘልሽልና ልጁ ምን በሚያላጣን አግሩን ይሰብራል። ከዛም በኋላ አረም እኔ እነሱን አየው ፈራው ኪያን በጣም ማግኘት ፈልጋለሁ ሲል ነበር። ዛሬ ኪያም ተገኝቷል። እንዴት ነህ? እንዴት ናችሁ? ሁሉ ሰላም? ሰላም። በፍለጋ ተገኘ? አ ምን ተሰማ ስትገናኙ? አዎ በጣም ነው ደስ ያለኝ እኔ። በጣም እሱ ነው እኔ ፍለጋን መጥቶ ነበር ቤት።
أني بساعته وأنا بركم نا سوستينا نا متنا بريت نا بيت سمات وندمي جدي جبتنا برسالة ما جمرة كذا يو بيبانا كرن ده مثلا يعني مثلا كره سو زو بلو سو زو بلو سيجوارك كني كذا ولا تقطعوا مثلا كذا ما إنه هلا منا مالو مثلا أني بساعته بريت وأنا بركم كذا ما أنا مين أقرني إلهم ما أنا مين أقرني إلهم أنا إذا مول لي ما تزيل إنيار تستوسوا أنا نقدر تزيل سليم منا منا أنا سألو دمو إن أنا إنترفيو سامع يا قوتي مستنيك يا سامع دينقت بيت يا يج تيك توك يا يج كذا يعني شيء تقطع يعني شيء نقدر تحله شيء تنش كذا ولا يا يج أنا بوت أنا بارك لاي كيا منا ميلون نقدر إلهم دهن كده كذا ولا عندي كي يوم نعمل لا لا قوتي تسايو ولا تسايو أو منام كذا تني سمتو منام أكومي لين بقاتيو تني سميت هيو نو مثلا كي يعني ويش سميه نو ويش تكلني اسمه تكلني اسمه كاليد ما نو كاليد كاليد نو تكلني اسمه كي يعني ما لتنو أدل ما نو كي يال كي يالني أكستينج كي يالش بتمس هساي كبار ميبال هيوتا سالفة أطول هاي لينغدي يعني مدام بتجاو تونال يانتنم نديت نبر ميلون إن أنا سوالفن هاي ليكن كيان ستاعين يوم انتسب مهلني ستجول اللي بك أبدا ستانبرة كيان قاعين يهوت نبر يالكين عينيوس بيين جو جم مري جو بقولي شو ملانش أمنتنا هذا عندنا سرقول اللي لا أنا راسونا نجيب أنا قاطوني جبوري نجيب من ده ثلاثة كذا نجاتهم جبورنا ما ثالين اللي جبوري كي جاني ياري ما لنا قاطع مني لازم كتر جبورنا برا زاسونا نكرتين كي جاني ناسي دنقت تاني أركتين يعني سرش ليلا كي جاي نمسون ما كم يعني كذا أورانا منا يعني لا لا كم جب ولا لا كي جانا كذا كوي بكارو بلو زعورو سوسي ألكاسونا أربعة كاتار كسان تندس أجيون ما لو لو كذا جبورو منا كثرة الغواة لدولي نعم بدأنا بجرمه نتنبر بس انت ما تنبر عن تيتسرق أو من تنبر يتفتر أو نجر بس هاتو وطع نبر كبيت وطع نبر بيت تنشو يونا قرو بيت نبر يدكوت كذا بموت أسات عاتي يونا بيت إذا عاتو جي ناتي غن نغارا نبر من أولا تكرا كغورو بيت مارك يادكوا بس بيت الله لا من غورو بيت عندك يا وبساطو نينجا نيم بوزم مالاكو نغر سلونا اياتوچي يمن يمن انا يا تولجي منامن يونيچ اجرام تبالالچ اسوان ياسادگچ اساغا ارگه بقا اندي چوچي نين بطام دلاته ماتالچ يا انيم تنگولنيا نبركو بساطو چوچي ونجي كذا بوالا بكاني بكبيت يوتو منامن كغونيم دمو ياتي بيت نو يا ناتي بيت اياتوچي نورالو كذا الناسو غاس ييركو منامن مغاو سلام ولا منامن يونا نغر لاكالو تالكي يتساساته نغر انچاتنا مسلني يغزوت يفلت انچات ملوات سرالچ يا يتلاكو غير ليلا نبر كذا تساسكي انچات امدچي متاچيني كذا وطو كبيت ويجي مالنا سبات ما دي مسالين يعني مسالو كذا ولا ودي استاديوم نمولو بقى استاديوم نو زمنلو كذا يونا سويه كذا استاديوم زبنيا نو اسو ياو نغروش على لي تنش اتكلتو يسرا نبر كذا استاديوم ساري اتطانو نا كذا ادارهم ازاو نبر بقى ازو ارالو بقى ني وجوجوني نو بقى موطات يجمركوت كبيت كذا ياو ني اند بيت اندزي اند مانيوم سو تنكباكو يادلو ناون ادلا እዛ ሰዓት በቃ የሶዬ ምን ያረጋኛል እንዴ ያለ ይመክረኛል ሁሌ ትምርት ምናምን አትማርም ማራለው ምናምን ልወለው ይሄን ነው ተማ ቁጥር 4 እስከ ሁለተኛ ክፍል ተመረ ነበር እዛ በጣም ታስቸግራለ ይሉኝ ነበር ቢትም ቻጀራ ያሳደቀ ያሳደገችን ተማታኛለች ከዛ አሁንም ወጣለው ከቤት ወጣ ነው ደስታ ይደም ነው ሄደው እዛ ኳስ እንጫወታለ ምናምን ያ በወቂል ስታይሉ ማለት ነው ከዛ ሶዬ ሶዬ በቃ
بسكوت يلقانيال باي كارد يلقانيال بزاو منغر بقى اتشي بسكوت علي يساقنو اتشي بسكوت نو اتالو يوسدني سي نبر انتم بسكوت عله معناتنو بسكوت نو بقى ميلقاني سوق مدارتي معناتني سارا نبر سوق مدارتي معناتي بكارتون اسونم يسرو ياله كبيت وديتشي معناتنو ከዛ በኋላ በዛውም በቃ እሱ እንደዚህ የላከኝ ምናምን ነው ተግባባውት ውስጥ ምናምን አሳደረኝ እሱ ጋር እዛ ዘበኛ የሚጠብቅበታላ ውስጥ ማሳደሩኝ ምናምን ከዛ የሆነ ጊዜ በማኪና እንሄዳለን ወተታለ ተተወደለ በጣም ነው ወደ ወተተለዋል ከዛ በኋላ በቃ የሆነ ጊዜ በማኪና የሆነ እንደ ሚኒባስ ሆኖ ምንም አይታየም ከውጪ ከውጪ አይታየም ከዛ አስገብቶኝ የነም እንሄደው እዚ ወታተው ላሞቹ ጋር ምናምን ላሞቹ ለማየት ምን ይደዋለ ከዛ እንኳን ሄዳለን መንገዱ ምንም ላይልቀልኛል ሲያል ኡሰለ አፈነኛ ፍይ ማኪና ውስጥ ማለት ወደ ሌላ ቦታ ይዞ ይሄደ እንደሆነ ገብቶሃል አንተ አለልም አልፈልግም ወታተው ይቀርብኛል አልኩት አይሆንም ብለም ድፍና ረገኝ ከዛ ወሬ የሆነ እንትም በቃ እንደ ብርሃንም ይመስላል አላቅማ እንዲ መንገድ ተጉ ከዛ በኋላ በቃ እንዲ ወደ ምንም ከተማ የለም ጭር ያለ ቦታ ስለሆነ ምንም ማረግ አልችልም ቢገለኝስ ብዬ ለትገለኝ ነው እንዴ አንተ ሰውዬ ምን አጥቷል ዝም ብዬ በቃ ዝም ባልኩኝ አፌስ ይዘኝ ከዛ ምንድነው ጎንዴ የምትባል ከተማ ላይ ነው ወረድን ጎንዴ ከተማ ወረደን ከዛ እዛ አደርኩኝ በነጋታው በለሊት ወደ ገጠሩ አስገባኝ እግር መንገድ ነበረው በእግር በጎጭ ጎንዴ የምትባላ በእግር ነው ጧት 12 ሰዓት ተነስተን ለሊት 10 ሰዓት ነው እናም ነው የገባነው ወደ ገጠር ማለት ነው ተመሳሳይ ኃይሌንም የወሰደው ሰው ነው አንተንም የወሰደው ከዲር ነው ይባለው ሰው ይሁን ከዛ ያው እሱ ከሄደ አንድ አመት ይቀርመኛል እሱ ከዛ ያው እንደዛው እዛው ገጠር አስገባኝ ከዛ ስም ማን ነው አለኝ እዛ እሱ እንደ ጎንደር አውርዶኝ ነው ይለው ተመለሰሱ ሌላ ሰው ማን ወሰደ ሌላ ሰው ሌላ ሰው ነው ያ ሰው ያላቀመ ነው ስም ጠየቀኝ እንዴ አልኩት አብዱላዚዝ ተብዬ ነበር አብዱላዚዝ እናት ያወጣልኝ ነበር እኔ ብዙም ትንሽ ደስ አይለኝም ከዛ በኋላ እንዴ አልኩት ይሄ ስም አይሆንም ማለት ሶስም ነገር ካሊድ ምናምን ብዬ ከዛ በኪያ ሳይያም እንዴ ከተናገርክ እገላለሁ አለ ምን ከተናገርክ ስምህን ከተናገርክ እገላለሁ እንደዚህ አይነት ነገር ከተናገርክ ቅድም ያስጠነቅቅሻለሁ ከዛ በኋላ አሽ ያልኩኝ ስም በኪያ ነው አለ የማሊነ የኢብራሂም ልጅ ነው ተው ኢብራሂም ቱፋይ ይባላል ሰው ይሁን አንተ እረኝነት እንድትሰራ የምትወሰድበት ቤት ኢብራሂም ነው የሚባሉት ስለዚህ የኢብራሂም ልጅ ነኝ ብለህ እንድትገባ ነው የኢብራሂም ቱፋ ልጅ ነኝ ይባላል ሰው ይሁን እስገባ ሚስቴ ነው ምንም የለውም ከነ ልጆችም የለውም ከዛ የኢብራሂም ልጅ ነኝ ነው ተለው ከዛ በኋላ በቃ ካፕት ማስተው ካፕት ቦታ እንደዚህ ይወሰደኝ ምናምን ያለማመደኛል አንድ ጣበቅ በደም በማለም ይወሩበት ካፕቶች የሚውሉበት ቦታ ምግብ ማን ያበስልላችኋል ምግብ ባይዘው ምግብ የለም እንትን ነው በቃ ቆሎ እንትን በቆሎ አለ ይደረቀ ማለት ነው ተቆልቆሎ ይደረቀ እሱ አካይም ይባላል እሱ ይቆላና መሳይ ላከለናል ቆሎ እሱ ብቻ በቃ ጧት ጎንፎ ጣግባንም አንባላም ጎንፎ ራሱ ይሰራል ኩሽና ገብተን እንትኑ እንበላለን ይሄ ፍቅፋቂ ማሰሮ የማሰሮ ፍቅ አዛ በማሰሮ ደስት ምናምን የለም ብዙ በማሰሮ ነው በቃ ከዛ ከብት እናወጣለን ለሊት ነው ከብት ማውጣው ያ ከብት ሆዱ ካልሞላ ሆዱ ትንሽ ጉለት አላቸው መልከታ አላቸው እዚህ ማታ የሰውየው እናት አለች የኢብራሂም እናት ማለት ነው አፈጭ ሲጎዳ ተላለች ወሪማኛ ቺሲን ተለኛለች ከብቶቹንም ሳታበላ ከብቶቹ አልጠገቡም ብላ አይው ጎዶላ አይደለ እንደ ከብቶቹ ብላ ማታ አይው አርጭ ዱላ አለ አፈጭ ሲጎዳ ተላ አሁን ማሰራ አለ ቆይ ተላ ማታ በቃ ሰንገባ ዱላ ነው ይከተለኝ እጄን እንዲወደው አጣጣስልና ትመታኛለች ለእናንተ ግን እንደው እናንተ ወይም አንተ ልትጠግብ የምትችልበት ምግብ አይደለም ይላከለ የሚታሰበው ለከብቶቹ ነው ጭራሽ ከኛ በላይ ለመነሱ ለከብቶቹ ነው የሚያሰቡት ከዛ በቃ እንደዚሁ ሁሌም ዱላ ነው በቃ ሰለቸኝ ነው በጣም እንዲ አንዶር ምናም ከቆየው በኋላ ማን
ከዛ የሆነ ሰዓት ላይ ጠፋው እንዲ በቃ አስጠልቶኝ ከዛ ከተሞላ ማለት ጠፍቼ እንተላ ያዙኝ ጎንዴ ላይ ወደ ጎንዴ ተመልሼ ማለት ነው ከዛ ሲይዙኝ የሆነ ሰውዬ ነው ተከታትሎ የሚይዘኝ ከዛ በኋላ ደውለው ይነግሯል ለኢብራሂም ማለት ነው እሱ በጣም ነው የሚያስፈራው በቃ ኢብራሂም ማለት ነው ከዛ ካዘራ አለችው የፌሮ ፕላስቲክ ምናምን የገባበት ማለት ነው ውስጡ ፌሮ ነው ፌሮ እንዲያልፎ እንደ ካዘራ በሷ ላይ ማታ ልክ ስገባ ይዞ ይመጣና ለሱ ሰጥቶት ተመለሰ ያ ከዛ በኋላ እንደ ኢሊጀንት ነው አደጋ ነው ምናምን በጣም ይሉ ብሎ ያስጠነቅቋል ያ ከጣፋ ምናምን ከጣፋው ድንገት ማለት ነው ይደበደበኛል በፌሮ እንት እንዳልል ማለት እንዳልጠፋ ከዛ በኋላ በቃ እኔ ምንም ማለት አልኩ አሁንም ቆይቼ እንዲ ከአንድ ወር በኋላ ጠፋው ድጋሚ ምርር ብሎኝ ማለት ነው እግርህን ታመክ ሁሉ ተደብድበክ ሁሉ ከብት ማገድ ግዴታ ነው እግሬን ከዛ በሶስተኛው አሁን በሁለተኛው ዙር አሁንም በጣም መታኝ ካዘራ አለችው አሁንም ካዘራ የዱላ አለ የሴትዮዋ ማለት ነው ይበሱ አንስቶ እዚህ ጋር ነው መታኝ እዚህ ጋር ትንሽ ነው እዚህ ጋር ትንሽ ቆሰላለችብኝ ትንሽ ዳነኝ በቃ በጣም ይመጣ ዱላ በጣም አለው እዛ አሁንም እኔ በቃ እንዲው ከፍት ያወጣው ምናምን ነው ሳራ በቃ በተለይ የአጨዳ ሰዓት የለም የነምን የእንትን ሚታረስ ሰዓት 10 ሰዓት እነሳለሁ ለሊት 10 ሰዓት እነስተሽ ምግብ ታበያለሽ ግዴታ እነዛን ከብቶች እንትን ገለባ በማዳበሪ አዘጋጃለሁ ማታ 10 ሰዓት ሲል ተነስቼ ጧት እርሻ ነው ሰዓቱን በምን ታውቀዋለክ በቃ ሰዓቱን አውቀዋለሁ በቃ ለምን ደነው አላኛ ለሰለለማን ነው ወደ 6 5 6 አመት ቆይቻለሁ በጣም ቆይታነ ከዛ በኋላ ሰዓቱን አዛን ሲል እንሰማለን በአቅራቢያው መስጊድ አለ እንሰማለን ሰዓቱን 10 ሰዓት ተነስቼ ምግብ አበላለሁ ጅብ እንዲበላ ገበይ ነው ያልፋል እዛ ለምን ደነው አለ ያው ቦባ የሆነ ሴትዮ ቦባ ይጥላለች ጅብ ሲመጣ ምናምን የሆነ መልስ አለ በነሱ ቦባ ይስጥዩ ጅብ አይነካሽ እንዴ ምን ማለት ነው ትርጉሙ ያው አልነካውክም አትደረስብኝ እንደማለት ነው እና በቃ ለሊት ነው ያው ብርዱ አለ ቀጭ አለ ምን በዛ ላይ እንደዛ የተንቀጣቀቁ ምግብ እንኳን ጧት አይሰጠኝ በዛ ወደ እርሻ ሄዳለሁ ከዛ በኋላ እንጀራ ያው አንዳንዴ ይነሳል በማህበር ስለሆነ እርሻው በማህበር ነው የሚታረሰው ከዛ ከነሱ ጋር ሰዎች ጋር ትንሽ ደርቢ ናቸው መሰለኝ እኛ ቢሰብና እነሱ ማለት አይስማሙ ግን ጎሳቸው አንድ ነው ጎሳቸው አንድ ስለሆነ ይሄም የበላይ መሆን ይፈልጋል የኛም የበላይ መሆን ይፈልጋሉ ከዛ ከሌላ ምናም ይመጣዋል በጂጂ ምናም እነሱ ሲበሉ የሆነ ልጅ አንድ አለ እሱ የሆነ ጊዜ በጣም ለሱ ይመጣለት ምግብ አለ ርቦኛል በሌሊት ከፍት ይያበላው ከብቶቹ ካልጠገቡ አሁን ጧት እኔ ለሊት 10 ሰዓት ተነስቼ አበላዋ ከብቶቹ በቃ ካልበሉኝ ምንም ማረግ አልችልም አጀስ አፉን ይያል አላበላ በቃ ዱላን ይመጣ እኔ መታና በኩርኩኝ መታኛ ነው ከብቶቹን ነው ሳታበላና እየደከሙ ነው ምናምን ይለኛል ከዛ በኋላ እኔ ምንም ማረግ አልችልም አኒማል ጎዳሬው ሪኛቹ ይደይራሉ እኔ ምንም ማረግ አልችላለሁ ከብቶቹ አልበላ አንቋውን ዛኔ ለመድከው ወይስ በፊትም ትችል ነበር ኦሮምኛ ትንሽ ይችላልም ያው ያሳደገኝ አሁን ያልኩሽ አጀራጋ ጋሽልጣን ይባላሉ እነሱ ሞረመኛ ነጋ ደላላ ነበሩ ካፕቱም ይነግራሉ እነሱ ጋር ትንሽ ለምጃል በማህበር ነው የሚያርሱት አጥቶ ያባላኛል ከዛ እንዲ ስጠይቆ ነግ እሱ እኔን እንትን ይለኛል ያዋራኛል እኔ ደግሞ ዝም ብዬ ያለውን ነገር ስነግረው ያው እሱ አነገ የሆነ ሰው ይሰማኛል ለሱ ይነግራል ከዛ ሲነግር ላቶ ኢብራሂም ነው የሚነግረው የሆነ ሰው ሰምቶኝ ማለት ላቶ ኢብራሂም ሲነግረው ነምንም ቢን እንዲህ ብለ ታወራለህ ብሎ ቤት አስገባኝና ያውን ባልኩሽ መጀመሪያ መጣኝ በፌሮ አለ በሱ እዚህ ጋር መጣኝ እዚህ ቻከባቢ ማለት ነው በጣም ነው እዚህ ጋር የመጣኝ ከዛ የሆነ ስሳውን ሲመጣ ምናምን ካፕቶች ምናምን እግር ሲሰበር የሆነ በእንጨት ነገር እንዲህ ዙረን ተሰራ መስለኝ እንዲህ አግድም እንጨት ማለት ነው በቃ እንደዛው ያማመኝ ካፕቶ ለሊት እየወጣው ከተጠበቃል ታሰራልን ታስሮልኝ ማለት ተሰብሮ ነበር ማለት ነው እዚህ መገጣጠሚያ ላይ ማለት ይሄ በቃ እንዲያብጦ ምናምን መሄድ አልችልም በቃ እንደዛው
جراف منامي زلليتي يوطاو بقى كبتا بالالو كذا بولا اندازو يالكم بقى منور قتل منين ما راك الكلم ثلاثه طفيتي تياسكوني كذا አሁንም እንደዚህ በቃ እኔ አቃተኝ በቃ መኖሩ ላስጠላኝ እዛ ማለ በቃ መገባል በላ በቃ ሱማ ከነሱ ጋርም ደሞ እነሱ ቤት የሱ ጎር ቤት የሆነ ጓደኛ አለ ከሱ ጋር በጣም እንጣላ ነበር ከኃይሊ ጋር አዎ በጣም እንጣላ ነበር ገርቢ ነን በቃ ቤታችንም ከዚህ ቢያንስ ትንሽ ርቀታለው በቃ ከዛ እነሱ ጋር ምናምን በቃ የሱ ጓደኛ እንደ ማን ነበር ስሙ? ኢሳም ይባል ይላል። እሱ እንደዚህ ተሰርቆ ነው ሄደው? አረ እሱ ዘው ተወላጅ ነው። ከሱ ጓደኛ ናቸው እነሱ በቃ እኔ ብቻዬን ነው ከብቶች ያገር ከብት ነው እነሱ ትንሽ ናቸው። እኔ ብዙ ከብት ነው ባንዴ ይሞታው። በቃ ንፎጋገራለን። እንጣላለን እንዲህ በቃ እኔ የገሩን ባህሪ ለምጄው ከጉርጓዱ ጅብና ወጣለን ምን እንላለን ይናባራል። ጅምናም ከጉርጓድ ውስጥ እናወጣል የተኛ ጅም ማለት ነው ያው ቤት አለ ጎሬው ውስጥ ገብታችሁ አዎ በቃ ምንም ፍራት የለብንም በቃ ከዛ በቃ እንደዚህ እየተላም ከነሱ ከሱ ጋር ጣላለው አንዴ መታኛል አንዴ መተዋለው ከዛ የሆነ ጊዜ በድንጋይ ወሮ መታኝ ግቢ ውስጥ ሆኘ ማለት ነው ተባሳለች እሱን ይመታኝ ለሁለት ሆኖ እነሱ ይመቱኛል እኔም በድንጋይ አባራቸዋለሁ ደበድባቸዋለሁ ያው በዛ በቃ አንዋደድም እነሱ ያው እነሱ ደርቢ ስለሆኑ ማለት ነው ከዛ የሆነ ሰዓት ላይ የሆነ ታይም ላይ ወደ ካፕተን ማበላበት ቦታ ይቀየራል የሆነ ጎልባ የሆነ አለ ወደ አቡራ የሚባል መስመር ላይ ወደዛ እንቀይራለ ሳር ሚኖረው በዛ ነው ሳር ሚኖረው ወደዛ ነው እና መንገዱን አጣናለሁ እኔ ዝም ብዬ ማለት ነው መንገድ ያጠነው የሆነ ሰዓት ላይ በማይሆን መንገድ አጥንቼ ወጣው ከብቶቹን ይዤ ይርኩኝ ከብቱ ሜዳ ላይ ጥዬ እኔ የሆነ ውሃ መንቀዳበት ቦታ አለ ቡልቻና ይባል ማኔ ወደ ቡልቻና ይርኩኝ አላቀም ግን መጀመሪያ ከተማውን አላየሁትም ጠፍቼ እዛ እንደዚህ የሆነ ሰው አቆመኝ ምናምን ራብ ይመቃ ራባት በጣም ተርቤያለሁ በቃ አቆቶኝ ወለ በገብቼ እንደዚህ ሰው ተናግሬ ምናም ምግብ ሰጡኝ ቀመሻ ምናም ቀመሻም ይሰራል እሱን ሰጡኝ ባልቼ ጥግባልኩና ውሃ ጠጥቼ አንዱ ጠየቀኝ ጎጆ እንዲ ስል ይሄ መንገድ በጣም ሩቅ ነው ይጣፋ መንገዱ አይችልም ወደዛው ተመለስ ምናም አለ ታሪኬንም ብናገር በጣም ፈራው ያስይዙኛል ብዬ ፈራው ከዛ በቃ የኔ ፋይሉን ሳናግራቸው የነበርኩበትን ቦታ ተናገርኩኝ ድጋሚ ተመለስኩ ያ ሰማለስ ደበደበኝ ከብቶቹ ግን አልተበተኑብህም ነበር ከብቶቹ ያቃሉ ቤታቸው ያቃሉ ቤታቸው ይገባሉ 12 ሰዓት ሲሆን ይሄዳሉ አንድ ላይ ይሄዳሉ ከዛ በኋላ ሲሄዱ ከብቶቹ ከኔ ቀድሞ ገቡ ወደ ቤት ከዛ እኔ ቀርቻለሁ በኋላ እዛ ነበርኩኛ ከዛ በኋላ ሰው ይዞኝ መጣ እንደዚህ እንደዚህ መንገድ ጠፍቶብኝ ነው እሺ እንዳነግረሱ እንደ በጣም ይገሉኛል ምናምን አልኩት ከዛ በኋላ እንደዛው ለጣፋ ፈልገን ምናምን ብሎ መጣኝ ይሄ ኢብራሂም ይባለው ማለት ነው በቃ ዱላ ብቻ ነው ከዱ ዱላ ማታ ከገባው ዱላ ነው ምንም ከዱላ አንድ ቀን ሳልም አታደር ያለቀ እንደው አንድ ቀን ሳልም ተካደርኩ አልহামዱሊላህ ነው ከዛ የሆነ ጊዜ በቃኝ ብር አለኝ ስርችታለኝ በቃ ብቻዬን ቁጭ ብዬ አለቅሳለሁ የሆነ ኦሮምኛ ዘፈን አለ እሱን ያዳመጥኩ አለክሳሉ ምንም ማረግ አልችልም የሆነ በቃ አሁን ትንሽ ረስቼዋለሁ ግን ዘፈኑ ረስቼዋለሁ በቃ እሱን ዘፈን ያዳመጥኩ በቃ አለክሳሉ በቃ የሆነ ያሳለፍኩት እንዴት አመጣጤ እንዴት እንደሆነ ሁሉ ግራ ገባኝ ከዛ በኋላ የሆነ ታይም ላይ በቃ ወደ 6 አመት ሆነ ይመቃና እንደዚሁ እንትን ይያልኩኝ ከዛ የሆነ ጊዜ አሁንም ከብቶቹን ለማብላት ወጣ በሌሊት 12 ሰዓት እየወጣ ነግሪያት ማታ ላይ ከብቶቹ እነዚህ ነገ የሆነ ሳር አለ እዛ ነው ማበላቸው አልኩኝ ከዛ በኋላ መንገዱን በጣም አጣነው ውሃ ለማግዳት ሁላ ማለት ነው ውሃ የሚጠጣ የመጠጥ ውሃ ለማግዳት ቡልቻና ያልኩሽ ቦታ አይደለም እዛ ነው መንቀደው ሩቅ ነው ቡልቻና ማለት በቃ ቢያንስ
አሁን በጣም ረጅም ነው በቃ ቢያንስ የሁለት ሰዓት መንገድ ነው ከብቶቹ ለማምለጥ እዛ ውሃ ለማጠጣት እንደ ከብቶቹ ወንዝ አለ ከብቶቹ የመጠጥ ውሃ እዛ ለማግኘት ወንዝ ምናምን ሲደርቅ አንዴ ድርቀት ይመጣል ከደረቀ ምናምን ወደዛ እናጠጣቸዋለን እንትን አለ የሆነ ከብቶ አፋች ውስጥ የሚገባ የሆነ ደማቸው የሚጠጣ ነገር አለ የሆነ ተላለ እዛ ወንዝ ከወሰናቸው ይሄ ተላፋቸው ውስጥ ይገባል ከብቶቹ ይከሳሉ ምናምን የቢርካ ውሃ ለማጠጣት እንወስዳለን በእግር በቃ በእግር ነው እናጠጣው ለሊት ከዛ በኋላ በቃ እኔ ለኔም መንገዱ አሪፍ ለኔ ይሆናልኝ ነው በደም ይያጠናው አ ይያጠናውት ነው መንገዱ ለማጥፋት ማለት ነው ከዛ የሆነ ጊዜ በቃ እንደዚሁ ከብቶቹን በለሊት አውጥቼ እዛ ወደ አንተን ያልኩት ቦታ ያለው ወደ አቡራ መስመር ያልኩት ቦታ ከብቶቹን ወደዛ ለቅቄ ጋራ አለ ዳገቱ በጣም ነው የሚያስጠላው ርቀት አለው ዳገቱ ራሱ 3 ሰዓት ያህል ነው የሚፈጀው ዳገቱ ለመውጣት ማለት ነው ከብቶቹ ሜዳ ላይ ጥዬ ወጣሁ ዳገቱ ወጥቼ ከዛ ሄድኩኝ ቡልቻናን አለፍኩት ቡልቻና ውሃ መንቀሪያበት ቦታ ነው አለፍኩት ሳልፍ ጋሮን እንዴትም ብዬ ላፕላቁን ቁጭ ብዬ ድንጋይ ላረፍ እያልኩኝ ማለት ነው ቁንጣ ነው ምለውስ ቁንጣ ሰው እንዲህ ሱሪ የተቦጫጨቀ ሱሪ ምናምን ለብሰን ከዛ ላይም ቲሸርትን ያልበስኩት ከዛ ጋሮን ስወጣ ሲጨርስ መንገድ አለ ገረጋንቲ መንገድ እርሻ ነው እንዳለ መንገዱ ሶጣ ያይቃሉ መንገዱ ወዴት ሊሄድ ብለህ ነበር መጠይቀው እኔ በቃ አላቀም ወዴት እኔ ከዛ ቤት ብቻ ለማጥፋት ነው አላሜ ለማጥፋትና ለማጥፋት ነው በቃ ከዛ በኋላ በቃ ሲሄድ በሚሄድ ቁጥር አንቶኖችን የቤቶቹ ምናምን የጎጆ ቤቶች ሊያጋጠመኝ ይመጣል ከዛ ገረጋንቲ መንገድ ላይ ወጣ ማሶን ይርኩ ማለት ነው ከዛ በኋላ የሆነ ሰዓት ላይ ዝም ብዬ ይርኩኝ መሸብኝ ሲመሽብኝ በጣም ብዙ ነገር አይቻለሁ ሲመሽብኝ እንደማትመለስ ወስነሃል አዎ እንደማ ለመመለስም ወስኛለሁ እዛው እንትን ሰው ቢያጋጥመኝ እኔ ሰው ለመያዝም ቢሞክረኝ ወይ በሆነ ነገርም ቢሆን እንዴትም ቢሆን ራሴን ማጥፋት ነው ፈልገው በቃ መመለስ አልፈልግም ብያለሁ ከዛ በኋላ በቃ እንዲሁ ይርኩኝ መሸብኝ ሲመሽብኝ የሆነ ዛፍ ቁጭ አልኩኝ ምንም ማድረግ አልችልም ሰው ያልፋል ምንም ሰውንም ፈራው በቃ እኔ ለሰው ከተናገርኩ ወይ መለሰኛል ብዬ ፈራው ምንም አልናገርም ከዛ በኋላ የሆነ ዛፍ ቁጭ ብዬ እንዲሁ መሸብኝ የተዘራ ስንዴ ነበር ሲመሽ እንዲሁ ወደ 2 ሰዓት ነው ምናምን ሆኗል እዛው ስንዴ ውስጥ አደረኩ ምንም አላልኩም በቃ ጅብ በቃ ያው ለምደናል ቦባይ ምናምን የሚባለው ነው ቦባይ ይባላል አልደርሰብም አትደረስብኝ ለዋለው ይባላል አቦርመኛ ምን ነው እነት ነው ግን ይሰማልም ይባል አዎ እንደዛ ነው በቃ ግን እኔ እንደዛ ሰለምና ያውል ግዜ በቃ ምንም ማረግ አልችልም እዛ ማሳስተኛው ወነት ነው ልጅ والله እዛ ማሳስተኛው 3 ቀን ነው ማሳስተኛው እንዴ እየተጓዝኩ ማለት ነው መንገዱ 3 ቀን ፈጀብኝ ማለት ነው 3 ቀን ፈጀብኝ በአራተኛው ቀን የሆነ ቤት አደረኩኝ የሆነ ቤት አድሬ የሆነ ቤት ጎራልኩኝና በቃ ውሃ ጣማኝ አራ በጣም ታርብ ያለው እንዴ በቃ የሆነ ቦታ አረፍበል በቃ ወርቃለሁ እዛው መቀርንም ይመስለኝ የሆነ ቤት ገብቼ ማለት ነው በቃ ተስፋ ቆረጥኩ ደክሞኝ ርቦኝ ምናምን ማለት ነው ተናገርኩኝ እንጀራና ምንድነው ይባለው ዱባ ዱባ ወጥ እሱን በልቼ አጣላለሁ እሽተም አልወደም ግን እሱን በልቼ አደርኩኝ አሳደሩኝ ራብ ስለሆነ ግን ተፈቃድገበላት አዎ ከዛ በኋላ በነጋታው ነገርኳቸው ይሆንካው አዎ ይሆንኩት እንዳለ ነገርኳቸው አለቀሰች ወይ ሰትዩ አከረቲ ሀተሜቲ አንምቤኩ በከቲ ነግፉደኒ አተሜቲ አከነት በጣም ተሰቃየ ይጀራን ልኩተኒ ነደባደበኒ እንዲ ጠባሳው ላሳየዋቸው እዚህ ጋር ጠባሳ አለብኝ እናም ከዛ ተናግሬያቸውና አዘኑልኝ በጣም አዘነ እኔ ግን አላህ ይስጣቸው እነዛ ሰዎች በእነሱ ተነሳ መንገዱን መሩኝ 3 ቀን ማሳስተር አደረያለሁ ምግብ ሳልበላ ማለት ነው በእውነቴ ነው ልጅ والله የሆነች ኩሬ ቦታ አለች ውሃ ራሱ ከኩሬ ውሃ ነው መጣጣው ከዛ በኋላ በቃ እነዛ ሰዎች አድሬ ለነሱ ጋር ነገረችኝ ሴትዮዋ የሆነ ልጅ አለ ገበያ ወደ
يتهيا كتما سدرشي يوني بو كتما بوتا عليك غن اسوان رسيتشال اسوان بوتا لاقات ازا بوتا بغير نو تيت غن يت لدرس بلهني وطا وزم بله يونه كتما لغبا نو وي اه بقى ني كتما مغبات فلق يالو اني فلقوت اني بوليس طابا لمير بيتش اني فلقوت بوليس طابا نسبحال اه بوليس طابا بوست چنگلاتو يجيالو بوليس طابا نا بوليس طابا لمير بيتش كذا ييركو منام بقى يتهيا لغبا نو لي ውስጤ ደስተኛ ነው በቃ አልহামዱሊላህ አልኩኝ ተያለ ገባ ነው ስባል በቃ ተንቀጭቅያለሁ ተያለ መግባት በጣም ከዛ በኋላ እንዱ እየተጓዝኩ ምናም ጋንጌ አለ ጋንጌ ማለት በቅሎ ፈረሶች በፈረስ ሚሉ ማለት ነው ኮርቻ ምናን አላችሁ እነሱ ነው ያለው ሰርግ ምናምን ያልፋሉ እንደዚህ እነሱ ነው ያለው ዱቄት ምናን አስፈጭቱ ከየት እንደመጡ አላውቅም ከዛ በኋላ እነሱ ሳይውላ ደስ አለኝ እኔ እንዳል ይያስፈራሉ በዛ እነሱ ፈርቼ እኔ በማሳ በማሳ ውስጥ ነው ይሄው በቃ ይሄ እሱ ደሞ መንገዱን ያስረዝምብሃል አዎ መንገዱን ያስረዝምብኛል በእንትኑም ከይርኩኝ እፈራለሁ ይያዛሉ ብዬ የመፍራት ባል ከዛ በኋላ ያው እዛ ቤት መገበለቼ በቃ መንገዱን ነግሮኛል እንዴ ይሉኝ ከዛ እኔ ሴት ደሞ ፈርቼ በማሳ ውስጥ አርግቼ ሜዲየም በማሳ ውስጥ ይርኩኝ አሁንም መሸብኝ በነጋታው ነው ኢታያ ከተማ ውስጥ ገባሁት ኢታያ ከተማ ውስጥ ገባሁ ጣያየኩ በአምስተኛ ቀን ማለት አ ኢታያ ከተማ ውስጥ ገባሁ በቃ በአራተኛው ቀን እንትና ድሬ ነው በነጋታው ኢታያ ገባሁት ማሳ ውስጥ አደርኩኝ ሶስተኛ ጊዜ ነው ከዛ በኋላ አንተ ሰገባ ኢታያ ከተማ ሰገባ ፖሊስ ጣባና ፖሊስ ጣባ ብቻ ነው የፈለኩት ሶን ጣያየኩ እየፈራውኩ ነው ፍራት በጣም ውስጥ ያለ ይያዛለ ይያዛለ ይመለ ፍራት ሉዝ ምናምን እንት የሚሉበት ቤት አለ የሚመዝኑ ምናምን ቤት አለ እየርኩ ገበያ ቦታ አይደለ ሉዝ ምናምን የሚመዝኑበት ቤት ገባው ሲገቡ ስገባ ሶን ይያዩ ፊት ይያዩ ማለት ነው አንዱ ስጠይቆ ፖሊስ ጣባ ቤቱ ጋር ነው ስለው አባ እናን ፈልጋ አይ ፖሊስ ጣባ ነው ፈልጌ ነው ሰው ወዲህ ጋር ነው ይሄ ምናምን እንዲሴር ፖሊስ ጣባ ያዩ ፊት ለፊት አልሐምዱሊላህ አልኩኝና ገባው ቀጥታ ፖሊስ ጣቢያ ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል ሰብስክራይብ በማድረግ ቤተሰብ ይሁኑ የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ ውዴታውን ለመግለጽ ላይክ ሐሳቦን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጉ አብራችሁን ስለምትሆኑ ከልብ እናመሰግናለን ሸገር ኢንፎ ታማኝ የመረጃ ምንጭ